እኔ በጣም ችኩያለሁኝ አንዴ እኔን አስተናግደኝና በፍጥነት ወደ ልጄ ጋር መሄድ አለብኝ እሺ አቶ ጋሻ ልጆት እንዴት ነው ገና ነው እንግዲህ ነው ህክምና ላይ ነው አይዞት እንግዲህ በስልክ እንደነገርኝ ከሆነ የጠረጠሩት ነገር እንዳለ ነው እስቲ የጠረጠሩት ነገር ሁሉንም ይንገሩኝ የገዛው ወንድሞቼን እኮ ነው የጠረጠርኳቸው የገዛው ወንድሞቼ በንግግሩ ውስጥ እርግጠኝነት ይታይበታል እርግጠኛ ስለሆንኩኝ ነው እስኪ በደንብ ያስረዳ ይሄውል ምን መሰለህ ከአመታት በፊት አባታችን ሲሞት እኛ ሳናውቅ ያለውን ሀብትና ንብረት በሙሉ ለልጄ ለብሩ ካውስፎት ሞታ እሺ ከዛ ከዘመናት በኋላ ይሄንን ሙዛዚ ወንድሞቼ ሲያውቁ ልጄን መተው ሙሉ ያባታችንን ንብረት ወደ እነሱ ስም ለማዞር አስገደዱት እና የሆነ ወረቀት እንዲፈርምለት ጠየቁት አይባኩ ይቀጥል እሱ ግን አሻፈረኛ አልፈርምም አለ ይሄንን መተው በጠየቁት በማግስቱ ልጄ ታገተ እና ይሄ ዝም ብሎ ቅጥምጥሞሽ ይመስላል በቃ እንዴት በቃ ማለት I didn't know. ግን ታላቁ ወንድማችንን ሊሰልልልኝ ቃል ገባ። ከዛስ? ከዛማ በዘዴ ሰልሉት ያገተው ወንድም ጋሽ እንደሆነ ነገር። መልካም እሺ። የሁለቱንም የወንድሞቹን አድራሻ ይሰጡኛል። አድራሻቸው የመጀመሪያው? አዎ አንደኛው። እሺ። ወልፌ ገባኒ። እሺ። እንደዛ። አመሰግናለሁ። እሺ። በነገራችን ላይ አቶ ጋሽ ምንም ቢሆን አንድን ሰው በህገወጥ መልኩ ለማናዝ በመወከሩ ይሄ ጉዳይ እንዳለቀ በወንጀል እንደምትጠይቁ አይርሱ። እሱ ደው ገብስ እናንተ ብቻ ልጄን ያገተውን ሰው ብቻ ያዙልኝ። መልካም እሺ። ወላጅናትኮ እንደው ማን ደብድቦት ማን ይሁን ልጅ እንደዚህ ያስቀያየብኝ ማን ነው ልጅ ልጅ እንግድ እባክሽን እስቲ ተረጋጊ እስቲ እባክሽን ቢያንስ እኮ እሱ በህይወት አለ ምን አለበት ፈጣሪሽን ብታመሰግኝ ጭንቀቃለኝ ልቤ ልትወጣ እኮ ጋቸው ጀብ ከጭንቀትሽ እኮ ይገባኛል አውቃለሁ እባክሽ ተረጋጊ ምን ልሆን አቃተኝ እኮ ልቤ ፈረጠ ትልኮ ነው የጉዳቱን መጠን እንዲኖር ነው መናገር አይቻልም እና አሁን ታዲያ ገብተን ማየት እንችላለን አሁን እንኳን አይቻልም ምክንያቱም ገና አልነቃም ቀሽ ወይ እስቲ ቆይ ምን ሊሆን ነው እና ታዲያ ዶክተር መቼ ነው የሚነቃው እሱን በእርግጠኝነት መናገር ስለማይቻል ትንሽ ጊዜ መጠበቅ ይኖርብናል እናንተ ግን መቻለ መጠን ለራሳችሁ ማድረግ እሺ እሺ እንዴት ነው ዶክተር ይሄንን ክፉ ቀን እናልፈዋለን አይዞሽ በቃ ተረጋጋ አይዞሽ
ታንቺ ለምን ዛሬ ምሽ ብላሽን ቀርተሽ እዚህ ተሻክቶ? አንቺ ቤትሽ ትርኩዚ ስቀማ ጭንቀት ነው የሚለቀብኝ። አንቺ ደግሞ ከዚህ በኋላ ምን ጭንቀት ነው የምታወሪው? እንዴ ግቴ ብሩክ እኮ እስካሁን አልነቃም። እና እስካሁን አልነቃም ማለት እኮ እስከዘላለም አይነቃም ማለት አይደለም። እሻውን አንቺ ልትጂ እናቴ ጋር ደርሼ እመጣለሁ። ምግብ አድርሼላችሁ እመጣ። ምን አለ እህቴ ግን እሺ ብለሽኝ እኔም አብረሽ ሂጅ ብሩኬን ባስታምመው። የኔ ቆንጆ አንቺ መሆን ያለብሽ ትምህርት ቤት ነው። እዛም እኮ ብሆን ምንም ተረጋግቼ መማር አልችልም። ቢያንስ ከጓደኞችሽ ጋር ስትሆኚ ይቀልሻል። ትልቁ ነገር ደግሞ ብሩኬ ባንቺ ምክንያት እንደዛ ለመሆኑን ማወቅሽ ላንቺ ያረጋጋሻል። በቃ እንግዲህ ትምህርት ቤት እሄዳለሁ ብለሽ ድርቅ ካልሽ ምንም ማድረግ አልችልም። እንዳይረፍድብሽ ቶሎ እንጂ እባክሽ ተረጋጊ። አስናቲ በቃ እስቲ ደገፍልሽ። አረ ምን እንደገፋት እንዴት ሆነ? አሜን አሜን። ምንም አዲስ ነገር የለም። ምንም አዲስ ነገር የለም። ልጄ ይኸውልሽ፣ አይሰማም አይለማም ዝርክት እንዳለ ነው ልጄ። አረ እባክሽ አንቺ ሴትዮ፣ አረ እባክሽ እንዴ፣ ምን አለበት ባታሟራች። አዎ ቴቴ እባክሽን፣ ሁሉም ነገር ለበጎ ነው የሚሆነው። ሁሉም ነገር ሰላም ይሆናል ቴቴ። እንዳፍሽ አልገው ግን እኮ ውሻዬ ነው እኮ እዛ ውስጥ የተዘረጋው እኮ። እኔ እንዴት ላርጋ ቀተኝ እኮ አልቻልኩም እኮ። ምን ይረዳሻለሁ፣ ጭንቀትሽ ይገባኛል ቴቴ። ግን በቃ ዋናው ነገር እኮ ብሩኬ በህይወት መኖሩ ነው አይደል? ትልቁ ነገር እሱ በህይወት መኖሩ ነው። እውነት ነው። ይኸውልሽ ጎሽ፣ እሷ የምትልሽን ስሜት እኔን መቼም አልሰማም ብለሻል አይደል? አረ እሰማሃለሁ ጋሾ፣ እሰማሃለሁ። እኔ እኮ ጨንቆኝ እኮ ነው። እኔ ምን ላድርግበት ነው? እኔ እኮ ግራ ገብቶኝ ነው። ግራ ገብት ብሎኝ እኮ ነው። አትቀየሙኝ ባካችሁ። አሁን ተረጋጉና የሚበላ ነገር እሺ መጥቻለሁ። እሷን አፋችሁ ላይ ቅመሱ። ጎሽ እኔ ልጄ እዛ ውስጥ ዘርግቶ ምግብ ልበላ? ጎሽ አላረገው እኔ አልበላ እቴቴ እባክሽ እሺ በይ። እንዴ አንቺ በህይወት ስትኖሪ አንቺ ራስሽን ስታጠነክሪ እኮ ነው አይደል እንዴ እሱን ልታስታመም የምትችይው። እባክሽ እባክሽ እንታይ ግን እኔ ጋሾ ተወኝ፣ በፈጠረ እኔ አልበላም። አንተ እኔ ብለው ሆንኩኝ። እኔ ከትላንትና ማታ ጀምሮ አልበላሽም። ይኸው ዛሬ ይኸው ቀን ሙሉ አልበላሽም። ላደለ ሶስት ቀንም አይበላም። እኔ ምን ሆናለሁ? ሰሞኑን ሽውጣ እንዴ ከርቅሽ ታው እኔ አልበላም። እሺ በይ እናት እሺ በይ ቸቅበሽ እኔ አልሰቆ ለኔ ስትቴቴ አሜን እባክሽ በዚህ አትቀይኝ አልበላም። ይኸውልሽ አንዱ ካሁን በኋላ እኔና አንቺ ካወራን ስለ ትምህርት ብቻ ነው። እናም እንደ አንድ ጓደኛ እባክህን ብሩኬ እንዳስረዳም አንድ ድል ስጠኝ። ብዙ ድል ሰጥቼሽ ልታስረጅኝ አልቻልሽ። ከዚህ በኋላ እኔና አንቺ ፍቅረኛሞች አይደለም ጓደኛሞች ብቻ ነው። ግን አንተን ያስችላል። በጣም ነው የምወድሽ። ለአንቺ ያለኝ ፍቅር መቼም አይቀየርም። ቢሆንም እውነቱን መቀበል ግድ ይለኛል። አንቺ ነሽ አይደለሽም የጊልያድ ነሽ። እባክህን ብሩኬ እባክህን እንደሱሽ አትበል። እኔም እኮ በጣም ነው የምወድ። እባክህን ብሩኬ እሺ በቃ አንድ ልስጠኝና እንዳስረዳ ፍቀድልኝ። ይኸውልሽ አና
ጓደኛነቱን ካልፈልሽ መዘጋጋት እንችላለን። ግን ካንቺ ምንም አይነት እንታኔ መስማት አልፈልግም። ግን እኮ ተናገርኩኝ በቃ ከዚህ በኋላ እኔና አንቺ ፍቅረኛሞች አይደለንም። አሁንስ መቀመጥ ይችላል? አይቻልም ልጅ ትመለሻለሽ? አዎ እሺ አይቻል። ፊዮሪ አቤት ፋን ልጅ ተቀመጭ። አየ የዋን ያልኩ እኮ ነቴ ነው። የዋንስ ብቻውን ምን ያደርጋል ብለሽ ሚስቱን ይቀማል ትለኛ? ቆየኩ ወይ ማግባትን ሳንሰማ ደሞ ሰሞች የግቢያችን ሴቷ ባንዳምንሽ አሉ። እኔ እኮ ማንንም ካልደረሰብኝ አልደርስም። እና እኔ ደርሼብሽ ነበር ማለት ነው? ቀላል ሊያውም በወንበር በዙፋን እና አፍሪካስ መሆናችን ረሳሽ ነው? አንዴ ተያዘ ወንበር እኮ እንዲህ በቀላሉ ይለቀቅ? እኔ ይሄ መች ይገባኛል። ከፈለኩ ፈለኩ ደሞ ማንንም አልሰማ። መሸነፋቱ ጅም ብለ ሚወዳለ እንዴ? ምን እያሰብሽ ነው? ግልጽ አይደለም ዴቭ። ያው ስለ ብሩኬ ነው። ግን ምን ይመስልሻል? አዎ የግድ ይድናታል እንጂማ እናቱን ትቶ የትም መሄድ አይችልም። ግን ምን አይነት ጭካኔ ነው? ቆይ ብሩኬ እንደዚህ የሚመታ ሰው ነው እንዴ? የሰው ልጅ ግን ምን ያህል እንደተጨካከነ አየህ አይደል? ሻው ምንድን ነው የምናደርገው? አንድ ነገር አስቤያለሁ። ቢያንስ እነዚህ ልጆች ሰላም ማድረግ አለብን። አትሊስት ብሩኬ ደህና እስከሚሆን ድረስ። ማንና ማን? ሀናና ፊዮሪና። እነሱን ከማስማማት እስራኤልና ፍልስጤምን ማስማማት ይቀላል። ምንም ሆነ ምን ቢያንስ ብሩኬን እንወደዋለን እስካሉ ድረስ የግድ መስማማት አለባቸው። እስኪ እንሞክር። እና ደግሞ ሁለተኛው ሀሳቤ ቢያንስ ብሩኬ ደህና እስኪሆን ድረስ የብሩኬ እናት እንዳይጎዱ በተቻለን አቅም ፕሮግራም አውጥተን አብረናቸው ልንሆን ይገባል። ባይሆን እሱ እንኳን ጥሩ ሀሳብ ነው። እሺ ከምን እንጀምር? አንተ ፊዮሪን አዋራት፣ እኔ ደግሞ ሀናን አዋራታለሁ። ሰላም ነው አንቺ? አሚን ያመጣችው መሳለ ሐኪሞቹ አንድ አፍታ ቁስሉ ለአውጥውለት እስከሚወጡ ድረስ እቺን አንድ ሁለት ጊዜ ላጉት። እባክሽን እሺ በይኝ። ይሄው እኮ አቅምሽ እኮ አቅም እያጣሽ ነው። ምን እስከምትሆኚ ነው የምጠብቀው? በቃ አንድ ሁለት ጉራሽና ከዛ በኋላ ትበያለሽ። እሺ እኔ ምን ላድርግ? በቃ እኔ ተሸንፌያለሁ። ኦኬ ብቻ ሰላም ይሁንልኝ እንጂ ያንቺ መሆን ይችላል ብያታለሁ። ምን እንደሚያናድደኝ ታውቃለህ?
አስመሳይነቱ ነው። አስባል ብሩኬ እሷ እንደሚመርጥ ያወቀች እንኳን እሱ ይገኝ እንጂ ችግር የለውም ያንቺ ይሆናል ትለኛለች። እዴፍ ከዚህ በላይ አስመሳይነት አለ? እንደሱ አስባ እንደሆነ እኮ ይገባኛል። ግን በቃ ብሩኬ ብቻ ሰላም ይሁንልኝ እንጂ ለሱ የምትገባው ሴት እኔ ሳልሆን ፊዮሪ እንደሆነች አስረዳዋለሁ። ምንም ብታደርግልኝ እኔ መቼም አላምናት። እና ማታምን ከሆነ እኔ ምን ላድርግላት? ቆይሽ አንቺስ በእኔ ቦታ ብትሆኝ ምን ታደርጊያለሽ? በቃ የወደደችው ጊልያድን እስከሆነ ድረስ ምርጫዋ ጊልያድ እንደሆነ ለዙፋኔ ተናግራ ትፋታው። በቃ አሁን ብሩ የማናችሁም ሆነ የማን ቢያንስ እሱ ሰላም እስከሚሆን ድረስ በምንም አይነት መልኩ መጋጨት የለባችሁ። እሱ ጥሩ ሀሳብ ነው። በዛ ላይ ደግሞ ብሩኬ ካኪም ቤት እስከሚወጣ ፕሮግራም አውጥተን ከማሚ ጎን መቆም እንዳለብን ተነጋግረን፣ እኔ ሁሌም ቢሆን አጠገቡ መሆን ነው ፈልገው። ዛሬም ቢሆን የመጣው ጣሜን ስለከለከለች ነው። እናንተ ግን ፕሮግራሙን አውጡና በእናንተ ፕሮግራም መሰረትም መሄድ ይችላሉ። ዳዊት እንዴት ነው? ብሩክ እንዴት ነው? የብሩክ ነገር ስለ ይሁን ብቻ እስቲ አረጋሽ እንደሱ አይበሉ። ያው ፈጣሪ አለ አይደል? አዎ እውነት ነው። ከልጅነት ጀምሮ ያሳደገው ፈጣሪ አለ። እሱ ይጠብቀው። እኔማ መቼ አሳደግኩት? ጋሽ ቆይ ማሚ ትዳር? አይ እሷማ ከትላንትና ወዲያ ጀምራ ምግብ አልበላች። ይሄው ብለምናት አልበላለች። ደከማት። ራቡ ነው መሰለኝ ራሷን ስታብኝ ወደቀች። አሁን እኮ አሜን ጋር ደውዬ አሜን መታ በግድ በመከራ እሷ ይዛት ሄዳለች። ትንሽ እዛ አረፍት ታድርግ። አይ በቃ አሜን ጥሩ ነገር አደረገች። ጋሽ አሁን ሐኪሞቹ ከፈቀዱ ገብተን ማየት እንችላለን? አንድ ላይ ብቻ አይሆንም። ተራ በተራ እየገባችሁ ታዩታላችሁ። እሺ በቃ እኔ መጀመሪያ ልቆ በቃ ይሽ ምግቡን እሺ። አይ ቆይ ምግብ አይግባ ብለዋል። ሐኪሞቹን ጠይቀን በኋላ እኛ ይዘንለት እንሄዳለን። እሺ ዙፋኔ ማነው አንተ ላይ ጨከነብህ? አንተ እኮ አይገባህም። እንደው ስላጋቾቹ ምንም አይነት ፍንጭ የለም? ምንም የለም። እስቲ ፖሊሶቹ ዛሬ ከሰዓት ብቅ በል ብለውኛል። እስቲ ከቻልኩኝ ይሄዳለሁ። ግን ቆይ ጋሺ ማን ያደረገው ይመስሎታል? አይ ዳዊት እስቲ ተወኝ። ልጄን ያገቱት የገዛ ወንድሞቼ ናቸው፣ የብሩክ አጎት። ግን እንዴት? ተወኝ እስቲ ታሪኩ ብዙ ነው። እንዴ ምን ሆነ ልጄ? አረ ምንም አልሆነም ታዘ
እና ታዲያ ምንድነው የምታለቅሽው? አይ እንደዚህ ሳያሳዝነኝ ታረጋግጥ። ያንን የመሰለ ልጅ ቆምት ምት ተጠፍጥፍ ብሎ ይሁን ቁጫል። ለምለ ማን ነች ግን እቺ ልጅ? ፊቷ እኮ አዲስ አልሆነብኝ። አይ ጋሽ የክላስ ተማሪ ነች ነው? አይ እኔ ደግሞ እኛው ሰፈር አሉ ሲያቶ አጥናፉ ልጅ የሳቸው ልጅ መስላኝ እኮ ነው። አረ አይደለችም። ይሁን እስቲ ብራዘር እንዴት ነው ደርሰህ መጣ? አዎ ደርሼ መጣሁ። አረ በእናትህ ጥሩ ዜና ንገረኝ። ብሩኬ እንዴት ነው? በከባዱ ሳይሆን አይቀርም የተጎዳው። አረ ዝም በል። ወይኔ ፈጣሪ። ቆይ ሻኒ እንዴት ናት? እሷን እንኳን አላየኋትም፣ ግን የብሩኬ ማዘር እንዴት እንደሚያሳዝኑ። ቆይ ግን ስላጋቾች ምንም ፍንጭ አልተገኘም እንዴ? ምን እባክህ፣ የአባቱ ወንድሞች የውርስ ንብረት ላይ ካልፈረምክ ብሎ ነው ያገቱት የሚባል ነገር አለ። ግን የሚተርፍ ይመስላል? እሱን አንድዬ ነው የሚያውቀው። አረ ሙዴ እንዴት እንደተጨረበ እንዴ! ጊለድ እየነሰረ እኮ ነው። ምን ሆነ ነው? አለሁኝ እዚሁ እኮ ነኝ። አየኸኝ ናና፣ ጓደኞቹ እኮ መተው ውስጥ ስላሉ እኔ ትንሽ ንፋስ ልቀበል ብዬ እኮ ነው። እንዴት ነው ለይገቋም? ሰላም ነው? ደህና ነኝ፣ ሰላም ነው፣ ደህና ነኝ። አለሁኝ። የብሩኬ አባት በተፈጠረው ነገር ደንግጠናል። የምር ማዝናናት። እውነት ነው መምና፣ በጣም ያስደነግጣል። ይኸው አንድ ልጅም በሉብኝ። አይዞት ፋዘር፣ ይድናል። ዋናው በህይወት መገኘቱ ነው። እሱ እውነትህን ነው። ለመሆኑ ግን ወንጀለኞች ተያዙ እንዴ? ፖሊሶቹ ምርመራ እያደረጉ ነው። ምን ዋጋ አለው? እነሱ ቢያዙ የልጄ ጤና አይመለስ። ቢሆንም ወንጀለኛ ወንጀል ሰርቶ በነፃነት መንቀሳቀስ ያለበት አይመስለኝም። እኔስ መምህር፣ ከሁሉ ነገር እኔ ልጄ ጤነኛ ሆኖ ቆሞ እንዲሄድልኝ ብቻ ነው የምፈልገው። እሺ ሐኪሞችስ ምን አሉ? እንግዲህ በትዕግስት ጠብቁ፣ ብዙ ደም ስለፈሰሰው ነው ራሱን የሳተው ብለዋል። እናስ ደም ሰጠው? አዎ እዚህ ሆስፒታል ውስጥ ካለ የደም ባንክ ደም ተሰጥቶታል። እውነት ለመናገር ደም የሚለግሱ ሰዎች ለብዙ ሰዎች ትልቅ ውለታ እየዋሉ ስለሆነ ሊመሰገኑ ይገባቸዋል። እውነት ነው። ትክክል ነህ፣ ትክክል። የልጄን ህይወት እኮ ነው ያተረፉልኝ። በሚገባ ሄሎ ሄሎ፣ አንተ ገልቱ፣ አንተን በማመኔ ምን እንዳፋጣኝ ታውቃለህ? አንተ መካለ መገኘት አልቻለሁ። ቢሆንስ ትልቅ ስራ እኮ ነው ያሳጣህ። አትሳሳት፣ ስራውን ያበላሸሁት እኔ ሳልሆን አንተ ራስህ ለመገዛት ነው። እንደዛ ነው ጥሩ። ማን እንደሆን ካላወቀኝ ማ ሞክረውና እኔ ማን እንደሆንኩ እንግዲህ ያሳይሃል። ባልሰራልህ እኔ ወርቁ አይደለሁም። ቆይ ከመጀመሩ ነው እንደዚህ ምነስር? ለካ አልነገርኩ። አልፎ አልፎ እኮ ይነስረኝ። ለምን አናገርከኝ? እሺ የነስር ምክንያት ምንድነው? ታባ ተከብድ። በቃ ማንኛውም ሳፍንጮ እንደሚነስረው ይነስረኛል አልኳን። ትሰማለህ? እኔ በጤና ጉዳይ ቀልደላቅም። አሁን ቤት ግባና አረፍታል። ከባሰብህ ደግሞ ሌላ ቦታ ሄደህ ትታያለህ። አቦ አንቺ መረቅ በምን ሰዓት እንደደወልሽ አይዲያ ይልሽ። መረቅ ነው ያልከው? ደግሞ ምን መረቁ? የስጋ መረቅ ነዋ። ለመሆኑ የት ሆነክ ነው? እኔ እንጃ፣ ዛሬ በአንድ ጊዜ ብዙ ቦታ ነበርኩኝ። ብቻ ቀኔ ጥሩ ስላልነበረ በአንቺ ጨዋታ መንፈሴን ማደስ ፈልጋለሁ። ደስ ይለኛል። እሺ የት እንገናኝ? ባለፈው የተገናኘንበት ቦታ።
በቃሽ መጣውሽ ጭራሽ መንፈስሽ ይረበሽ ምታደርጋጋ ሰውን አረፈቻል ኃይለም ምን ታደርገዋል ይታደሉታል እንጂ አይታገሉት ማረልም ይባላል ይመቻል በላውን እዚህ ሰፈር ለሰፈር ከመታወደደል ቤት ግባና አረፍታል ደሞ ራስህንም ትሪተር ግን እሺ ጋሽ ይመጣን ብሩኬ እንዴት ነው ደህና ነው እንግዲህ ሐኪሞቹ ያዩት ነው ደህና ነው ዶክተሮቹ ምን ያሉት ነገር አለ አይ ገና ምንም አላሉንም እንግዲህ እስቲ ገና ምንም አልታወቀም ጋብቼ ሊያው አሁን መድኃኒት ሰጥተውታል ትንሽ እንቅልፍ ወስዶታል ስለዚህ ሳቀሰቀሽ ቀስ ብለሽ አይኑን ብቻ ነው እሺ በቃ አንቺ ከጋሽ ጎን እኔ እቺው ልምጣ እሺ እኔ ዘግትልም ምን አለበት ለኔ ባረገው አረ እንደሱ አይባልም ጋሽ ለምን አይባልም አባቱ አይደለም እንደውም በሱ ፋንታ ነው ዘግትብል የስከዛሬ በደሌን ማካካሻ ይሆነ ይነበር አየሽው አይደለም እንዴት አድርገው እንደዚህ ጉድ እንዳረጉት አይዮት ጋሽ አይዞት ጋሽ ይድናል አው እንግዲህ ተስፋ ማረገው ፈጣሪ ነው ሌላማ ምን ተስፋ አለ እውነት ነው ጋሽ ፈጣሪ መለመን ብቻ ነው ያለን አማራጭ ዛሬ ደግሞ ምን ነው እንዴ ምን ሆንኩ መራቀኝ ነበር ከስብ ብቻ ነው ሱን እንኳን አይደለም በአካል ከመረቅ መለኝሽ እሺ አሁን ስሜትን መደብቀት እንደሆነ ይሁን ጋር ነገር ምን ባክሽ ዛሬ ውሎ ይልካል ነበር እኮ ውሎ ክሊክ እንዳልነበረ ስለገባኝ ሆነ እየጠየቅኩ ያለሁት ቆይ በህይወት ውስጥ ሁለት ሰው አፍቅሮ መሰቃየት ይቻላል እንዴ ብቻ ይሄ ታሪክ ያንተ እንዳይሆን ናቅ ናቅ ወዴት ወዴት እውነቱን ንገሪኝ ካልከኝ ፍቅር አንዴ ብቻ ነው ብዬ የማምንሰው ነኝ። መጀመሪያ አፍቅረክ ድጋሚ ደርበ ማፍቀር ከቻልክ ግን የመጀመሪያው ፍቅር እውነተኛ አይደለም ማለት ነው። ግን እኮ የእውነት ያፈቀሩትን ሳያገቡ የሚኖሩ ሰዎች አሉ። ሊሆን ይችላል። ግን ይህን ታሪክ ማንን አጋጥሞት ነው እንደዚህ የምታወሳስበው? ምን እባክሽ አንዷ ሁለት በማፍቀር አውቄት ነው። የመጀመሪያ አፍቃሪዋ ባልታወቁ ሰዎች ተደብድቦ ሆስፒታል ገብቷል። ሌላኛውስ? ሌላኛውማ አንቺ ከኔ ይልቅ የመጀመሪያ አፍቃኛሽን ነው የምታፈቅሪ ብሎ ጥሏት ለመሄድ ወሰነ ይልሻለሁ። ሚገርም ምን አይነት አደረስናት ወክ
ለማንኛውም ሱን ተይውና አንቺ ግን እንዴት ነሽ? ተይባለሽበት ዓለምና ትወና እንዴት ይዞሻል? ምንበርክ የዓለም ትወና እኮ እንደመድረኩ ቃል አይደል? እንዴት ምን እንዴት አለ? መድረክ ሲተውን እኮ ሌላ የምትቀየርበት ማንነት አለ። ዓለም ላይ ሲተውን ግን ምንም የምትቀየርበት ማንነት የለም። ለዛ ነው ዓለም ህዝብ ሁሉ ፉዞ ነው ይቀርው። ፉዙ ነው ራስ አውርተ ጠይቀኛል። ፉዞ ያው ፉዞ ነው እኮ። ያው ፉዞ ነው። ምንድነው ፉዞ ነው? ፉዞ እንትን ለእብደት ይቀርበ። ለእብደት ይቀርበ የኢትዮጵያ ህዝብ ማለት ነው። ናቅ ናቅ ጻኑን አይነ ደሙና ጠፋ። ከቅድም ጀምሮ ሙድሽ ተጨርቦ ሳይ የሌለ ነው የኔ ሙዳዘ ይሆን። ግን ሚኪ አንዳንዴ ንግግር እንደማይገባኝ ታቃል። ፒስ በቃ አስተካክላለሁ። አላ ከቅድም ጀምሮ ደብሮሽ ሳይ እኔ የሌለ ነው ደብረኝ። እሱማ ያው ሁላችንም በብሩኬ ምክንያት በጣም ተጨንቀናል። እሱማ ይገባኛል። አላ ግን ቢሆንም አንቺ እንደዚህ ስትሆኚ እኔ የጻኑን አይነፋኝ። ቆይ ቅድም አንቺ ተጨንቀሽ ሳይ እኔ ደበረኝ ነው ያልከው? እና አይቻልም እንዴ? አይ እሱ ችግር የለውም ግን ለምን? ለምን እንዴት ምን አሚባል የዛፓ ጥያቄ ጭራሽ ነው የማይነፋ። በጻኑ በእናት ንገረኝ። ማለቴ እኔ ሲደብረኝ ለምንድን ነው አንተን የደበረ? እስቲ ጋቢኔ ይሽ የሆነ ነገር ወጀልሽ። ጋቢኔ ያወራል እንዴ? በቃ እስቲ ላፈነደው ነው። በቃ ካዩሽ ጊዜ ጀምሮ የሌለ ተመችተሽኛል። ልቤ በፉንቃሽ ጠብብሏል። ሳላስበው ሙጭብሻል። ቆይ እናንተ ግን ሙድ ያዛችሁብኝ ነው እንዴ? ማለት እንዴ አቡሻን ባለፈው ጊዜ ሙጭብሻለሁ ምናምን እያለኝ ነበር። ቆይ መቼ ባለፈው? አቅመሙ እንዴ ነሽ አለባክ? ደሞ ምን ሽን ምን ነው? አይ መልክሽን የሌለ ጥለሽዋል። ማለት የት አለ? አረ መጫወት ጨዋታ ጨምረሻል። ባክሽ ደብሮሻል ነው ያልኩሽ። ያው ታውቂ የለ የብሩኬ ነገር ስላስጨነቀኝ ነው። የእሱ ነገር ሁላችንም እኮ ነው ያስጨነቀ። ግን በቃ ለአንድ እየሰጡ መተው። እሱስ ልክ ነው። ወዴት እየሄድክ ነው? አንቺ እዚህ ያለሽ እኛ ምን መሄጃለን ብለሽ አልገባኝም። ህፃኑን አይነፋ። አሁን ሁሉን ነገር አልባተትኩም እያልሽኝ ባልሆነ እውነት ምንም የገባኝ ነገር የለም። አንቺ ሰው በፉንቃሽ ጥብ ሲል ምንም አባትችም እንዴ? ፉንቃ አዋ ፉንቃ። ለመሆኑ ማን ነው በፍቅር ይጠብ ያለው? ባክህ መቼ ሳርስቶ ትላልሽ። ያው የፈረደበት አቡሻ ነው። አቡሻ ማን ነው? አላወኩት። አረ ህፃኑን አይነፋ። አንቺ ሙርስቲ ሲል ሰዓት አይደለሽ እንዴ? አቡሻ የቱ የምር አላወኩትም። አንቺ አምረረሽ ነው እንደዛ የምትይ? እውር ሰንበት ነው ካላሉሽ ምንም አባትችም እንዴ? ያው አቡሻ ፊት ለፊት ሲደቅ ብዬልሻለሁ አይደል? ውይ እውነት በጣም ይቅርታ፣ እንደሱ አላሰብኩት። ጣጣ የለውም። እና ከአንቺ ፉንቃ ገብቶልኛል እያልከኝ ነው? አይገርም። ፉንቃ እኮ ክፋቱ ከማንና መቼ እንደሚይዝ ያለመታወቁ። ይበልጥ የሚገርመው ደግሞ ፉንቃ ይገባል ከሄዋን መሆኑ ነው። ማለት ማለትማ ሄዋን ፉንቃ ምናምን የሚባል ነገር ምስሚዋ ጥጥ ነው። እና ላሽ በል እያልሽኝ ነው? እንደዛ ነገር ግን ላሽ በለልኩ ይሄ ፉንቃ ምናምን ባልከው ነገር ነው እንጂ በሌላ ነገር ከሆነ ካንተ ጋርም ከሚኪ ጋርም ባንራራቅ ደስ ይለኛል። አረ በጻነ ቅርቁስ ይተንከሲ ሲሆናል መች ነው የሚፋተኝ? በእናት እሱን አላቅ። አሁን እሱን ትሆና የኔን ነገር ከምን አድረሽ? ምኑን? የፉንቄን ነገር ነው። እሱንማ ባለፈው ላቡሽ እንዳልኩት ነው ላንተ ምልህ። አረ ላሽ እኔ ግን ላሽ በልብትኝም በቀላሉ እጥፋ አይደል? እናማ ፉንቄ ነሽ ስልሽ ፉንቄ ነሽ እስክትይኝ ድረስ ትተልሻል። ቆይስ ከመጨ
አይ ሶሲ ምንድን ነው? ደሞ ካና ጋር ምን አባቱ ይሰራ ነው? እባካችሁ እዚህ ነገር ውስጥ እጅ የለበትም። እሱን በመርመራ የምናጣራ ይሆናል። ይልቅ ወንድምህ የት እንዳለ ብትናገር ነው የሚሻለው። እንግዲህ እሱ የት እንደሚገኝ ሁለታችንም የምናቅ ይመስለኛል። ወበል እኔ ካንተም ይሁን ከሱ ይወት ቆጣውን ቆይቻለሁ። ይልቅ አቶ ወግደረስ ባታስለፋንና ተጠርጣሪው የት እንደሚገኝ ብትነግረን ለኛም ላንተም ጥሩ ነው። አላውቅም አልኳችሁ። ውሸት ውሸት። እንግዲህ ይሄንን ጉዳይ ካንተ ራስ አንወርድ። ወንጀለኛ መሸሸግ በራሱ ሌላ ወንጀል እንደሆነ አታውቅም? እሱንም አውቃለሁ። ታዲያ መታወቁ ከሆነ የምታውቁን እንዳለ ንገራ። ያለበለዚያ እስቱስክ ጌንድረስ ማረፋይ በትቆያለ። አይ አይ በቃ አሳያችኋለሁ ያለበትን። መልካም እሺ እሺ እንዴ ቀደም አዎ አቶ ወርቁ ፖሊስ ነኝ እኮ። ምንድነው ፖሊስ? ከዚህ ሰዓት ጀምሮ ተማሪ ብሩጋሻውን በማገት ወንጀል ተጠርጥረው በቁጥጥር ስር ውለዋል። ብሩጋሻው? ብሩጋሻው ማነው? ብሩጋሻው? ብሩጋሻው የኔ የጋሻው ልጅ ነዋ እኮ። ታዲያ እኔን እንዴት ልጠረጥሩ ቻላችሁ? እሱን እዛ ጣቢያ ሆነን የምናወራ ይሆናል። ፖሊስ ጥርጣሬያቸው የተሳሳተ ነው። አቶ ወርቁ በስራችን ባይገቡ ደስ ይለኛል። ምክንያቱም ማንንም መጠርጠር እንዳለብንና እንደሌለብን እኛ ጠንቅቀን እናውቃለን። እኔ እኮ የልማት ሰው ነኝ። እና የልማት ሰው ወንጀል አይሰራም ያለው ማን ነው? እባክዎትን አቶ ወርቁ ጊዜያችንን ባይፈጁብን ጥሩ ነው። ይቀጥሉ። እኔ ግድ የለም በኋላ እዛው ራሳችሁ ታፈንበታላችሁ። እኔ ቆይ እዚህ ሀገር የጋዜጠኛ መብት አይከበርም ማለት ነው? ምን ነው? ሰሞኑን ስለ ፍቅረኛሽ መታገት እያጣራው ነበር። እቺ ፊዮሬ የተባለች ልጅ አንቃ ልገለኝ ነበር። ቆይ እሷ ልጅ ግን ለመሆኑ ጤነኛ ነች? አይ ስዌር ክሬዚ ናት። እኔም ጤነኝነቱ ያጠራጥረኛል። እኔም እሱ ነው ለማለት እየሞከርኩ ያለሁት። ቆይ ግን ብሩኬን ወደድኩት አፈቀርኩት ምናምን የምትለው የምሯ ነው? እኔ እንጃ ግን የያዛት ፍቅር ይሁንልህ የገባታል መሰለኝ። እልህ ስቲ ከማን ነው እልህ የሚይዛት? ያው ከኔው ነው። ኦ ገባኝ። ብሩኬ አንቺ ፍቅረኛ ነው፣ እሷ ደግሞ ብሩኬን የራሷ ማድረግ ስለምትፈልግ ሁለታችሁ እልህ ውስጥ ገብታችኋል ማለት ነው። እኔ እንኳን አልገባውም፣ እሷ ግን ገብታለች። ብዙ ፊልሞች ላይ እንዳየሁት ከሆነ ግን እልህ ውስጥ የገቡ ሰዎች መጨረሻቸው ሲያምር አላየው። እናማ ችግራችሁን በጠረጴዛ ዙሪያ መፍታት አለባችሁ። ያንን እንድታደርጉ ደግሞ እኔ ላደራድራችሁ ይችላል። ጋዜጠኛ የማደራደርንም ስራ እንደሚሰራ አላውቅም ነበር። ልክ ነሽ አንቺ። ያው ልክ እንደ ሁሉም የትምህርት ቤታችን ተማሪዎች ዝም ከምል ቢያንስ ላደራድራችሁ ብዬ ስላሰብኩ። አትድከም፣ ከዚህ በኋላ እንኳን በዚህ ጉዳይ እንጣለን። እንዴት? በቃ ብሩኬ ብቻ ደህና ይሆንልኝ እንጂ እኔ ከሱ ርቃለሁ። ማለት ነገሮች እሷ ባሰበችው መንገድ ከሄዱላት ማለት ነው። ኦ እና ፍቅርሽ ለእሷ መስዋዕት ልታደርጊላት ነው ማለት ነው? ማፍቀር ማለት እኮ የግድ ያፈቅርሽውን ሰው የራስሽ ብቻ ማድረግ ሳይሆን ለምታፈቅሪ ሰው ደስታ የራስንም ፍላጎት መስዋዕት ማድረግን ይጨምራል። እውነት ለመናገር ካሰብኩት በላይ ስማርት ነሽ። ግን ምን ግን ሳስበው ብሩኬ የሆነ ጊዜ ላይ አንቺን የመሰለች ስማርት ሰው በማጣቱ የሚቆጨው ይመስለኛል። እኔ ግን አይመስለኝም።
ግን ቆይ ሰሞኑን ብቻኛ ታብስተሻል በሰላም ነው ምን ላድርግ በብሩኬ ተነሳ ሁሉም ፊት ነሱ የኔ ምላቴ ሞዳት የዋን እንኳን አንኔ ተታከፊ ወርጋ ጓደኛዎች በጣም ያሳዝናል እቺ ሀገር አሁንም በደቡ ሰው የሚገለልባት ሀገር ሆና ትቀር ግን አታስቢ ከዚህ በኋላ ብቻሽን አትሆኝ እንዴት ምክንያቱም ከዚህ በኋላ ሰው ባስፈልገሽ ሰዓት በሙሉ አብረሽ ነኝ ጥሩ ጓደኛሞች መሆን እንችላለን ማለቴ ያው ፍቃደኛ ከሆንሽ እንዴ ያው በደስታ ነው ሶሲ ይባላለሁ የ12ኛ ክፍል ተማሪና የወደፊቷ ደግሞ መርማሪ ጋዜጠኛ እሺ ሃና ይባላለሁ የ11ኛ ክፍል ተማሪ ነኝ የ11ኛ ክፍል ተማሪና የወደፊቷ ምን እሱን ግን እስካሁን አላሰብኩም ሞሰን አለብሽ አለበለዚያም ጥርሻ ሊግራ ትጋቢያለሽ ከዚህ በኋላ ግን ወሰናለሁ ስለዚህ አሁን ወዴት ነህ አይ እኔ እንኳን እዚህ ትንሽ ቆያለሁ ከዚህ በኋላማ እኔ አንቺ የሚባል ነገር የለም ጓደኛሞች እኮ ነን እሺ ስለዚህ ረፍት ሰዓታችን ሳይደውል ክበብ እንሂድና ሻይ ልጋብዝሽ ደስ ይለኛል ምን ነው ቀናሽ እንዴ እኔ ለምን ቀናል አልመሰለኝም ሳይሽ ግን ትንሽ የደበረሽ ትመስያለሽ ያው አለ አይደል ካህና ጋር ልጅነት ጓደኛማቾች ነን እና ሁሌ እንደዚህ መሆናችንን ሳስበው ደብሮኝ ነው ምንም እንዳይደብርሽ እንዴ በመሆናቸው እኮ አንቺ ምንም ያጠፋሽው ጥፋት የለም እሱስ ልክ ነሽ በተለይ ባለፈው እንደዛ ሆና ሳያት እውነት አንጀቴን ነው ይበላችኝ መቼም እንዳበደ ሰው እየቀጎጠችው አክት ያደረገችውን ብቻ እንዳይሆን አንቺም እንደሱ ነው እንደምታስቢ አሁን አንቺው በጭራሽ እንደዛ አታደርግ ማስመሰል ብትፈልግ እንኳን እውነት አትችልም ኧረ እባክሽ ሁለት ወንዶች ባንዴ መጥበስ የቻለሽ ሴት እመኝ ምንም ነገር ማስመሰል ትችላለች ፊዮሪ ይሄ ጥላቻ ንግግርሽ ነው እንጂ ሃና በጭራሽ እንደዛ አይነት ሰው አይደለች እባክሽ መስሎሽ አንተ ደግሞ ምንድነው የምትል አንተ ያን ሁሉ ነገር ከተኩ በኋላ አልገባኝም እና ምስል ትንሽ አይደብርም እንዴ ህፃኑን የምታረምደው ሙር ጭራሽ ነው የማይነፈው አንተ ደግሞ እሷን አናግረ መተን የጓ ምናም ትላለህ ጭራሽ ጓል አልኩም እኮ ጓ ስል ጠንቅቀህ ታቀኛለህ አቡሻ የምር እንጠይቅ ከተባለ እ ፒሳለች እንኳን ቢባል አንተ ቅርብ ወራጅ ሙድ ምናም ነህ እንደምታረምደው ያንተስ ምንድነው አብኔ ሚኪን ጠንቅቀህ ታቀኛለህ ካመንኩበት ለዘላቂ አንተ ልጅ አመረርክ እንዴ አመረርክ የምሬን ነው በቃ እንኳን ይልለ ተመስጭባታል ምነው ልጆቹ ላይ ፍጥሽ ቀረሽ? አይ ሳያቸው እየተጨቃጨቁ መስሎኝ ነው። እየተጨቃጨቁማ እኮ ነው። ግን ምክንያቱ ምንድነው? እኔ እንጃ። ምን እንጃ ታያለሽ? ላንጃ እንደሚፈልሙት። እንዴ ቆይ ለምን ይፈልማሉ? እህታቸው ሊያረጉሽ። ምን ትላለች እቺ? ሁለቱም አፍቅረውሽ ነው? ታዲያ ቆይ ማፍቀር ያጣላል እንዴ? ማጣላት አንድና ሁለት አሉ? ግን ቆይ ለምን መልስ ተሻገላግያቸው? እኔማ እኮ ለሁለቱም እንደማይሆን ነግሬያቸዋለሁ። ግን ደንባርት ከሁለቱ ግን ማን መሰጠሽ? ያው ሚኪ አነጋገሩ ደስ ይለኛል። አቡሻስ? አቡሻ ደግሞ የሆነ በቃ ደስ የሚል ነገር አለ። አንቺ ባክሽ ጓደኛሽ እንዳትሆኝ። ማንን? ሃናና አንቺ እንደም እንደዚህ አይነት ወሬ አቆሚ አልፈልም። እኔ ጠቅላይ ሚኒስተር ነው መሆን። ዴቭን አየሹ? አዎ። ግን አመጣጡ ምንም ደስ አይልም። የሆነ የተፈጠረ ነገር ያለ ይመስለኛል። ብቻ ስለ ዙፋኔ መጥፎ ዜና ይዞ መጥቶ እንዳይሆን። አዎ፣ ዛሬ ደግሞ በፕሮግራማችን መሰረት ብሩኬ ጋር የሚሆነው ዴቭ ነበር አይደል? አዎ። እኔም እኮ ለዛ ነው አመጣጡ ያስደነገጠኝ። እንዴና? ምን ነው ችግር አለ እንዴ? የደነገጥሽ ትመስያለሽ። ዴቭ ነው ያየሽው? አመጣጡ ደስ አይልም። ምን ማለት ነው?
مالتما بروكي كامون ينبر بزاري داويت نو بچا بروكي وين نغر هونو انداي هون ارا بسمان باي منو ما يون دوم طرو زينا نزولن متو ميون لا من يون غني دنا اديف بروكي دنا ادلا بنات دنا نو بلي اديف بروكي انديت نو اوف بروكي بروكي من